ለእግዚአብሔር ይሁን አሜን ኢየሱስ ጌታ ነው ክብር ለእግዚአብሔር ይሁን ለኔ የሆነው በጣም ብዙ ነው ግን ጥቂቱን ነው የምናገረው ኢየሱስ ጌታ ነው መጀመሪያ እዚህ ቤት ስመጣ በክራንቼን የመጣሁት ብዙ ሰው ያቀኛል ሚያቀኝ ሰው አለ ብዙ ሰውና ስመጣ የሚድንም አይመስልም በክራንቼን የመጣሁት እግሬ ተሰብሮ እና በወቅቱ እንኳን ሰው ሆናለሁ አይደለም ዛሬ በእናንተ ፊት ወልጄ ቆማለሁ አይደለም አግብቼ ባል ኑሮኝ ቆማለሁ አይደለም ጣላት በኔ ላይ ያወጀው ከባድ ነበር ኢየሱስ ጌታ ነው ግን እግዚአብሔር ከክፉ አዋጅ ሁሉ በላይ ነው ኢየሱስ ጌታ ነው እና በሁለተኛ ደረጃ ደግሞ አባቴን በእውነት አባ በጣም ነው ሽሞድ ዛሬ በጣም ነው ሞድ እዝብ ፊት እንደሞድ ለነገር ነው የመጣሁት በእውነት እሱ ለኔ ሰጠኝ ጌታ ነው በጣም ከፍቶኝ ነበር በዛ ሰዓት በግሬ መሄድም አይመስልም ባሌ ነው ሽንቴን የሚደፋው ሽንት ቤትም በቃ ብዙ ነገር አለ ብቻ ብዙ ነገር ነው ባሌንም አመስግኑልኝ እሺ ባሌ አንተንም ይቅርታ ማለት ፈልጋለሁ ዛሬ ባጠፋሁት ነገር እኔና እሱ እንተዋወቃለንና እና በጣም የሚገርመው ነገር እንደዛ ሽባውኝ መጥቼ አባቢ መጥቶ እንዲህ ነው ያረገኝና አንቺ ሽባ አትሆኝም ጌታን ታገለግያለሽ ይሄ ሽባ ባደረገሽ ላይ አንቺ ትቀበያለሽ አለኝ እና እኔም ቅባት የሚባለው ነገር በወቅቱ አዛብ ስለነበርኩኝ ምንነቱ እንዴ ምንድነው ቅባት የሚለኝ እኔ ልድን እኮ ነው የመጣሁት ካዳነኝ ያድነኝ እሱ አምላክ በቃ ብዬ ወደ ቤት ገባሁኝ እኔ ጌታ አልቀባኝም ይሄን ክራንች አትይዥም አለኝ ከዛን ወደ ቤት ልክ ስንገባ በጂብሰም ምንድነው የሚባለው ጂብሰሙ በሱ ነው እንግዲህ የመጣሁት ልክ ወደ ቤት ስንገባ ይሄ ክራንች አስጠላኝ አልኩት እሱን አረቀስ ምን እንዳትወርቀ ያለኝ ይሄ ክራንች አስጠላኝ ብዬ ክራንቹን ጥዬ ሁለት አጥንቴ ተሰብሮ አርድ ደረጃ ላይ ያለው ሴትዮ ቀጥ ብዬ መሄድ ጀመርኩ ማን ነው ለጌታ ክብር የሚያመጣልኝ ሃሌሉያ ለጌታ ከዚህ በላይ ይገባል እሰይ ክብር አለኝ ክብር አለኝ ክብር ክብር አለኝ ክብር አለኝ ክብር አለኝ ክብር ክብር አለኝ ክብር ለአንተ ሚገባ መቅደስ የሚገባ ክብር አለኝ ክብር አለኝ ክብር ኢየሱስ ጌታ ነው ከዛን ትንግርት ሆነብኝ እሱም ደነገጠ አንቺ ነሽ በግርሽ እየርሻለሽ ዋል አዎ እኔ ነኝ አልኩት ዝም ብዬ ሆነ ዳገት አለና አንጦጦ ነበር ዝም ብዬ ወጣለሁ ወርዳለሁ እነት አልመስለኝ አለ በቃ ራሴ ሽንት ቤት መሄድ ጀመርኩ ሁሉ ነገር መልካም ሆነ ስሙ የተባረከው ከዛ በኋላ ቸርች እዚህ ተያዝኩኝ ደህንነት እየተማርኩኝ እያለ በቃ ማንንም ከጎኔ እንደለለ ጌታ ለባሪያው አሳየና ማንንም ሰው የለሽም አለኝ ከጉባኤ ማላ አንስቶ ጓደኛ የለሽም እናት አለኝ ምት እንኳን ሁሉም ሰው ርቆሻል በዚህ ሰዓት አሁን ያለሽ ባልሽ ነው አለኝ እና እኔ አባት ሆንሻለሁ አይዞሽ ልጄ አለኝ ኢየሱስ ጌታ ነው እንግዲህ ሲከፋቹ ሰው ማግኘት በጣም ያስደስታል በጣም በከፋኝ ሰዓት አንድ ብር 5 ሳንቲም የለንም ባለቤቴም ስራ የለውም ከዛን ገስታውስ ጣራኝና አስገብቶኝ እግዚአብሔር እንደዚህ ነው የሚለኝ ልጄ አለኝ አባቱ ናት ነው የሚለኝ እንደገና አንቺ ባይል ተቀብተሽ በዚህ መናፍስት ላይ ታገለግያለሽ አለኝ በቃ እኔ እውነት አይመስለኝም በቃሽ አንድ ቃለኝ ጋምቤላ ላይና የጋምቤላ ልጅ ነኝ አንድ ቃለኝ ጋምቤላ ላይ እሱን እጄ ልጅ ታባቢስ ሂጂ ሸጣል አለኝ ሂጂ በዛው ታጠቂ አለኝ እኔ ምን እንደሆነ አላቅም ልክ ገና አልተጠመኩም በጣም ድንቅ ነው ምነግራችሁ አልተጠመኩም ገና ደነነት እየተማርኩ ነው እኔ ልሳን ተሞላው ጋምቤላ ስገባ በተበቀለኝ ጣላት ፊት ለፊት ኢየሱስ ጌታ ነው እና ልሳን ተሞላውኝ ከዛ በኋላ በቃ ማህኖች በጅሽ እንደሚወልዱ ብሎ ተናግሮኛልና በዛ ሰዓት በቃ ዝም ብዬ የትንቢት መንፈስ ተሞላውኝና ትንቢት ነው ምናገረው ሂጄ አንድ ሴት በጣም ልጅ ትፈልጋለች እጄን ጭኜባ ሳሙኤልን ተወልጃለሽ አልኳት በጌታ ፊት ሳሙኤልን ወለደች ማን ነው ለጌታ ክብር የሚያመጣለት ይችላል ጌታ ሰው ፊትን ያያል ያያል ቁመት እግዚአብሔር የቀባው በቂ ነው ዳዊት ዳዊት በአዲሱ ኪዳን ወዶ መርጦኛል
እኔ እንዳከበርኩኝ እሱ ማክብሮት አክብሮኛ ከዛን አሳጥሬ ነው ሁሉ መናግራቹ ለኔ እኮ ምን አልነበረ ምን እኮ ከማየውን ስፍራ ነው የመጣሁት ለጌታ እኮ አልመጥንም እኔ ለጌታ እኮ መሆን የምችል ሴት አልነበርኩም ከየት እንዳነሳኝ እኔ ነኝ ማቀው በእውነት ነው ምላቹ ከዛ ደነገጥኩኝ ልክ እኔ እዚህ ጋምቤላ ስገባ አረጋስኩ አለችኝ እንዴ አልኩ አሃ ለቃ እኔን አጋንንት ለቆኝ አጋንንት ሲያዋርደኝ የነበረ ሰው በየቦታው የሚያዋርደኝ በቃ አበቃ አልኩኝ አበቃ በቃ የኔ ነገር በቃ ተሰራ አልኩኝ ጌታው ስም ይባረክ አልኩኝ ከዛን እዚህ ቸርች ተያዝኩኝ ቃል መማር ጀመርኩኝ በጸሎት ቡድን ላይ አገለግላለሁ በነቢያት ቡድን ላይ ደግሞ አለች እሷ ታስተምረናለች ከዛን ምን ይሆናል እመላለሳለሁ ልንገራችሁ አገልጋዮች እዚህ ቤት የምትመላለሱ ሰዎች አልወደቃችሁም በእምነት ከመጣችሁ እግዚአብሔር ይሰራል ኢየሱስ ጌታ ነው በእምነት ከመጣችሁ የባሪያውን ጸጋ ካከበራችሁ በእውነት ነው የምላችሁ አትላመዱት እኔ አባቢን ሳይ ወደነግጣለሁ አለምደውም ጭዬ ለኔ ሁሌም አዲስ ነው እሱ ኢየሱስ ጌታ ነው እና እግዚአብሔር በእናንተ ላይ እንዲሰራ ከፈለጋችሁ አባቢ የሚለመድ አይደለም በቃ እሱ ላይ ያለው ክብር ከባድ ነው በጣም በጣም ከባድ ክብር ነው ያለውና እንዴ ነው ያለን ባለቤቴ ስራ የለው በቃ በጣም አይለኛ ተግዳሮት ነው ያለን ግን እግዚአብሔር ያኖራል ኢየሱስ ጌታ ነው ከዛን ምንም በባዶ ምድረበዳ ላይ ተነስተ አባቢ እንደዚህ ያለን እናንተ ትወልዳላችኋል አራ አባቢ የሚበላ የለም አለውሱ ስራም የለም የሚበላ የለም በምንድን ነው የሚመጣው ብሎ ሲል ስራው ልጁም አንድ ላይ ይመጣል አለው እግዚአብሔር ለቃሉ ታማኝ ነው በእውነት ዝንፍ እንኳን አላለም ያመንኩት ጌታ አልካደኝም በእውነት አባዬ ባንተ ላይ የሚሰራ ተናግሮ ወዳው የሚፈጽም ለኔ አልዘገየም ኢየሱስ ጌታ ነው ይሄው የምታዩት የኔ መሰለ ባልና የኔ መሰለ ቆንጆ ልጅ ጌታና ክብሩላት ክብር ለኢየሱስ ይሁን ባይ ዘ ዌይ ጋምቤላ ምድር ላይ ብዙ ሰዎች እንደሚያዩኝ አቃለውኝና ከናቴ ጀምሮ በቃ ምን ብዬ ልናገር ባይዘይ አንድ ነገር ልናገር ይሄን መለስላለሁ እናቴ እኔ በጌታ ሳሎን ገስታውስ መጣ ነበር እሷ በጌታ ስለነበረች ማለት ነው ትመጣና እሷ የመጣችው ለራሷ ኬዝ ነው እግዚአብሔር የሚፈልገው ነው የሚጠራውና የመጣችው ለራሷ ኬዝ ነውና ስለኔና ስለባለቤቴ ነው የተናገራት ምንድነው ያላት ልጅሽ ታገለግላለች ከኔ ጋር በወቅቱ አይመስልም ልጅሽ ከኔ ጋር ታገለግላለች እና ከኔ ጋር ነው የምትሆነው እዚህ አዲስ አበባ ነው የምትሆነው አላት እኔ ለራሴ ጉዳይ መጥቼ ስለናንተ ነው ያወራኝ ብላ ተናዳ ነው የገባችው እና በዚያ አጋጣሚ ማን እንድታይ ነው እኔ ጌታ አክብሮኛል ኢየሱስ ጌታ ነው እና በዚህ ቲቪ ለሚያዩን ሰዎች የምመክራቸው ለቸርቻችንም አገልጋዮች ከውጪም ላሉ የምመክራቸው ነገር በእውነትና በእምነት የምነግራቸው ትልቁ ነገር ማለት ነው እግዚአብሔር ይሰራል በዚህ ቤት እግዚአብሔር ይሰራል ታቃላችሁ የኔ እንኳን ጥቂቱ ታሪክ ነው በእውነት ነው ማለት ለእግዚአብሔር ምንም አይደለም ለኔ ግን በቃ ትልቅ ነገር ነው ግን እግዚአብሔር ከዚህ የበለጠ እዚህ ቤት ላይ ሰርቷል ኢየሱስ ጌታ ነው ማመን የሚገባችሁ ነገር አንድ ነገር አለ ወደዚህ ቤት ስትመጡ እግዚአብሔር ይሰራል ብላችሁ መምጣት አለባችሁ ባዶ ኪሱን የመጣ ካለ ዛሬ እግዚአብሔር በምርኮ ይመልሰዋል ኢየሱስ ጌታ ነው ልጅም ያጣ ካለ እግዚአብሔር ባልም ያጣ ካለ እግዚአብሔር ይሰራል ኢየሱስ ጌታ ነው እና እዚህ ቤት ለሚመጣ ሰው መናገር የምፈልገው ነገር የምትመጡት በእምነትና በእውነት ከሆነ እግዚአብሔር ይሰራል ግን ለሌላ አይነት አመለካከት ከሆነ ሌላ ምት ይመጣባችኋል በባወሪያው ላይ ደግሞ የምትናገሩ ሰዎች እጥፍ ዱላ ነው የሚመጣባችሁ ተጠንቀቁ ደግሞ እኔንም ደግሞ በሱ የተነሳ እየተቃወማችሁኝ ያላችሁ ሰዎች ራሳችሁን ታቃላችሁ በዚህ ሚዲያም ታውኛላችሁ እባካችሁ ተጠንቀቁ እኔ እሱ ስለቀባይ ነው ጸልዬላችሁ የሰራላችሁ በቃ ይመኑ በእውነት እና ብዙ ሰዎች እኔ ጸልይላችኋለሁ ግን የት ነሽ ስሉኝ እኔ ጂሰስ ወንደርፉል ነኝ ስል አይቀበሉኝምና በጣም ነው ማዝነው እንደዛ ሲሉ ጌታ ወይ ስለዚህ ባሪያ ተነስ ብያለሁ ነኝ ያ ቃል ባለቤቴ እግዚአብሔር ግን ስለሱ የሚነሳበት ጊዜ አለ ጊዜውም አሁን ይሆናል ኢየሱስ ጌታ ነው ጌታ ነው መጣ ለጌታ ክብር አንጡለት ሃሌሉያ ከዚህ በላይ ይከባለ ኢየሱስ ከዚህ በላይ
እልልታ ደብረ ሃጋሻ ለተጠማርካታ ዘት ሆናየው ኢየሱስ የደግታ ጀርባ ለደካማ ለብርታ ፊት ግን ዘት አታደና አባት እግዚአብሔር ሆይ በጌታ በኢየሱስ ስም ይሄ ልጅ በክብር ይደግ። አይምሮ ብሩክ ይሁን፣ ህይወቱ መልካም ይሁን። አሜን። ትላንትና ሲንጸል የነበረው ዛሬ በአካል መጥቷል። አሜን። አትሉም? አሜን። ገና እኮ አንዳንድ ሰው ትወልጅ ያለሽ ሲባል አይመስልም፣ ዛሬ ግን በአካል መጥቷልና ስለዚህ ፋሚሊ ደስ ያለው ሰው አለ? ዘርጋጅ ዘመን የበረከት ይሁን። ያሰብከው ይሳካል። በሮች ይከፈቱ። ገና ውለት ገና ይሳካል። የራሳችሁ ቤት፣ የራሳችሁ መኪና፣ ብዙ ቢዝነስ በር ይከፈትላችሁ። ይሳካልሽ። ተባረካችኋል በጌታ በኢየሱስ ስም።